الله ውድ ኢትዮጵያውያን ሙስሊም ወገኖች እንኳን ለታላቁ የኢድ አልአድሃ በዓል አደረሳችሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ኢድ አልአድሃ አረፋ ሙስሊሞች በታላቅ ክብርና ፍቅር የሚያከብሩት መስዋዕትነትን የሚዘክር በዓል ነው በዓሉ ከአምስቱ የእስልምና መሰረቶች መካከል አንዱ የሆነውና ማንኛውም ሙስሊም የገንዘብና የጉልበት አቅም እስከፈቀደ ድረስ በህይወት ዘመኑ ቢያንስ አንዴ ወደ መካ በመጓዝ እንዲያከናውነው የሚጠበቅበት የሀጅ ስርዓት የሚካሄድበትና የሚጠቃለል በት ታላቅ ምዕራፍ ስለመሆኑም አንስተዋል አረፋም የሰው ልጅ ለፈጣሪውና ለእምነቱ ሲል መከራን ለመቀበል ካስፈለገም ለመሰዋት ያለውን ፈቃደኝነት የምናስታውስበት የምናከብርበት የምንዘክርበት ልዩ ቀን ነው አላህ ሱባነው ተላ ነቢዩ ኢብራሂምን ልጅህን መስዋዕት አድርግልኝ ብሎ ሲያዛቸው ነቢዩ ኢብራሂም የአባት ሐዘን አላሸነፋቸውም የልጅ ፍቅር አላጓጓቸውም የቤታቸው መፍረስ አላሳስባቸውም የትኛውም ጉዳይ ከፈጣሪ ትእዛዝ አይበልጥምና አንድ አንድዬ የልጃቸውን እስማኤልን መስዋዕት ለማድረግ ተነሱ ብለዋል ጠቅላይ ሚኒስትሩ ልጃቸው እስማኤልም ለመሰዋት ዝግጁ ነበረም ኢድ አልአድሃም የመስዋዕት በዓል ነው የሚባለውም ለዚያ ነው ኢትዮጵያውያንም ከዚህ ጥንታዊ እስላማዊ ታሪክ ሁለት ተላላቅ ቁም ነገሮችን ተምረናል ወርቅ በእሳት እንደሚፈተነው ሁሉም ሰዎችም በአስቸጋሪ ጊዜዎች ይፈተናሉ እንደ እስማኤል ያለውን ነገር ሁሉ ሰጥቶ ለመሰዋት የቆረጠ ፈተናውን አልፎ ትልቅ ታሪክ ጽፎ እንደ ኢድ ያለውን መታሰቢያ አትርፎ ከዘመን ዘመን እየታወሰ ይኖራል መስዋዕትነትን ያልደፈረም ከክብር ርቆ ከታሪክ ተፍቆ እንደ አቧራ ይበናል ሁለተኛው ትምህርት ታላቅ ግብ ላይ የሚደረሰው የሚወዱትን እንኳ ሳይቀር አሳልፈው በመስጠት መሆኑን ነው ነቢዩ ኢብራሂም ለእስማኤል የማይለካ ፍቅር ነበራቸው ትልቁ ግባቸው ግን የፈጣሪያቸውን የአላህን ፍቃድ መፈጸም ነው ይህንን ግባቸውን ለማሳካት ሲሉም በምድር ላይ ትልቁ ሀብታቸው አድርጎ የሚቆጥሩትን እስማኤልን ለመሰዋት ቆረጡ እያለም የሚቀጥለው የጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት የመስዋዕትነት በዓል በሚከበርበት በዚህ ልዩ ቀን ኢትዮጵያውያን እንኳን አደረሳችሁ እንዲባባሉ ብቻ ሳይሆን ሁለቱንም ቁም ነገሮች ልብ እንዲሉ አደራ አላሉ ለትልቅ ጉዳይ መፈተን ለብርቱ ጉዳይ መስዋዕትነት ለመሆን መዘጋጀት ተላላቅ ሰዎች የሚፈጽሙትና ታሪክ የሰሩበት እሴት ነው ለታላቅ ግብ ሲባል የሚወዱትን ሳይቀር ለመሰዋት መቁረጥም አለምን የሚለውጥ ታሪክ የሚሰሩ ሁሉ የሚፈጽሙት ነው ሀገራችን በተለያዩ ጊዜያት የተለያዩ ችግሮች ገጥሟት ያውቃሉ የሚታለፉ የማይመስሉ ፈተናዎች በየወቅቱ ቢደቀኑባትም ችግሮቹንና ፈተናዎቹን ተራ በተራ አልፋ ወደፊት በመጓዝ ላይ ነችም ብለዋል የጠቅላይ ሚኒስትር አብይ መልእክት ሲቀጥልም መከራው በበዛ ጊዜም ዜጎቿ የመጨረሻው መስዋዕትነት ለመክፈል ወደኋላ አላሉም ንብረታቸውን ብቻ ሳይሆን ህይወታቸውን ለመስጠት አላቅማሙም ኢትዮጵያን እዚህ ያደረሷት ልጆቻቸውን ጭምር የከፈሉ ልጆቿ መሆናቸውም ሁሌ ሲዘከር የሚኖር ደማቅ ታሪካችን ነው ኢትዮጵያውያን ራሳቸውንም መስዋዕት ያደርጋሉ የሚወዱትንም ነገር ለሀገራቸው ሲሉ ይሰዋሉ ዛሬም በታላቁ የመስዋዕትነት በዓል ላይ ቆመን ሁለቱንም በክብር እናስታውሳለን በድጋሚም እንኳን ለኢድ አላዳህ አረፋ ባል አደረሳችሁ ያለመስዋዕትነት የጸና ሀገር የበለጸገ ህዝብ በአለም ላይ የለም አለም የተራመደችበት የእድገት ደረጃ ሁሉ የመስዋዕትነት ውጤት ነውም ብለዋል ዶክተር አብይ አሁን የደረስንበት ደረጃ ላይ እንድንደርስ ብዙ ወገኖች ራሳቸውንም የሚወዱትንም ነገር መስዋዕት አድርገዋል ከመኖር ለሚበልጥ ግብ ሲሉም ህይወትን ያህል ውድ ነገር ከፍሏል ሀገር ሀገር የምትሆነውም ጊዜያቸውን ጉልበታቸውን እውቀታቸውን ከፍም ሲል ሕይወታቸውንም ለመሥዋዕትነት የሚያቀርቡ ብዙ ልጆች ማፍራት ስትችል ነው አንዱ ለሌላም መሞት አንዱ ለሌላው መስጠት አንዱ ለሌላው ማካፈል አንዱ ለሌላው ሲል መስዋዕትነት መክፈል ነው የዓለምን ስልጣኔ በጽኑ መሰረት ላይ ያቆመው ጥላቻም ግጭት መከፋፈልና መገፋፋት መስዋዕትነት ባለበት ቦታ አይኖሩም እነዚህ የስግብግብነት ውጤቶች ናቸው እንዲህ አይነቱ ታላቅ በመስዋዕትነት የተሞላ ፍቅር በሚከበርበት በዓል የትም ይሁን የት ጥላቻን መስበክ ሐራም ነው መለያየትና መገፋፋትን መስበክ ነውር ነው ኢትዮጵያም ከምንም ነገር በላይ አሁን የምትፈልገው ፍቅርንና የህዝቦቿን አንድነት ነውም ብለዋል ዶክተር አብይ አደምና ሐዋ ከገነት ከተባረሩ በኋላ በተገናኙበት የአረፋ ኮረብታ ከመላው ዓለም የተሰባሰቡ ሙስሊሞች የኢድ አልአድሃን በዓል በአንድነት ያከብራሉ ምንጫቸውም የተለያየ ቀለማቸው የተለያየም ዜግነታቸው የተለያየ ማንነታቸው የተለያየ ቢሆንም ሁሉም የሚያስቡት ሙስሊም መሆናቸውን ብቻ ነው የተለያዩበትን ረስቶም የተገናኙበትን የተሳሰሩበትን እያሰቡ አንድ ይሆናሉ እኛም የምንለያይበትን ሳይሆን ለምንገናኝበት ለምንገፋፋበት ሳይሆን ለምንሳሳብበት ለምንሻኮትበት ሳይሆን ለምንተባበርበት ቅድሚያ ሰተን አንድ ትልቅ ህዝብ እንሁን ከልዩ ልዩ ቦታ ብንመጣም ልዩ ልዩ ማንነት ቢኖረንም የተለያዩ ቋንቋ ብንናገርም የተለያዩ ሃይማኖት ብንከተልም ኢትዮጵያ ሲባል አንድ ንሁን ይህ መንደር ይህ ሰፈር የእኔ ነው ማለትን ትተው ኢትዮጵያ የእኛ ናት የምንል ዜጎች እንድንሆን አድራላሉ ሁሉንም አካባቢ ለሁላችንም እንዲበቃም አድርገን ልናለመው ልናበለጽገው እንችላለን ከነካ ነው ያልነካ ነው ሀብታችን ይበልጣል ከሰራ ነው ያልሰራ ነውም ይበዛል ልጆቿም ተደማምጠውና ተከባብሮ በሰላምና በፍቅር የሚኖሩባትን ሀገር በጋራ እንድንገነባ ሙስሊሞች ብቻ ሳይሆን የሁሉም እምነት ተከታዮች በአክብሮ ትጠይቃሉ ኢትዮጵያ ከምንም ነገር በላይ ዛሬ የምትፈልገው ባበርንና መፈቃቀርን ነው አንዳችን ሌላችንን እንድንሰዋ ሳይሆን አንዳችን ለሌላችን ብለን እንድንሰዋ ነው ብለዋል ጠቅላይ ሚኒስትር አብይ አንዳችን የሌላውን ሞት እንድንሞት ነው ከዘመናት በፊት ነቢዩ ኢብራሂም ስለ እምነታቸው እንደተፈተኑት ሁሉ እኛም ዛሬ ስለ ሀገራችን ስንል በፈተና ላይ ነን ሰላምን ለማረጋገጥ ከደህነት ለመውጣት ኢኮኖሚያችንን ለማሳደግ ህዝባችንን ለማበልፀግ ትግል ላይ ነን ተጋጅተን ሳይሆን ተነጋግረን ተሻምተን ሳይሆን ተካፍለን ተገፋፍተን ሳይሆን ተጋግዘን ለሀገራችን ከሰራን ፈተናችንን ያለምንም ጥርጥር በድል እንወጧለን እኛ ተሰውተን ኢትዮጵያንና ጸናት እናታለን የነቢዩ ኢብራሂም ታሪክ ለትውልድ ሁሉ ተርፎ ሚሊዮኖችን ከመላው አለም ወደ አረፋ ተራራ እንደሚስበው ሁሉም የእኛም ታሪክ ለትውልድ ተርፎ ሚሊዮኖችን ከመላው አለም ወደ ኢትዮጵያ እንደሚስባቸው አምናለሁ ሲል የጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት ይቋጭ